ጥያቄዎች ነበሩብኝ ግን ከጥያቄዎች መካከል ውስጥ በጣም ልጄ ሁለት ልጆች አሉኝ ወንድ ልጄ ግን በጣም ይታመም ነበር በተለይ ይሄ ቶንሲል ተብሎ በጣም ያስጠቃዩ ነበር ምግብ አይበላም በፈሳሽ ነበር ያለው እና በጣም ተጨናንቄ ባለውበት ታይም ትናንትና ገስታውስ ገባው ገስታውስ ገብቼ እግዚአብሔር ሰው ሐዋርያው እስራኤል ዳንሳ ጸልየልኝ ስሙን ጠርቶ ኢዮኤል ይባላል አለኝ አሁን አልኩት ወደ የግሮሮ ካንሰር ወደ ካንሰርነት ሊቀየር የነበረ በሽታ ፈርሷል አለኝ እና አመኘ ስለነበረ ወዳው ቀጥታ ለሚስት የደወልኩ ባህር ዳር ደወልኩኝና ምግብ አይበላም አሁን እንጀራ እየበላ ነው አለች ለጌታ ማን ነው የሚያጨበጭብ እስቲ አይተኛም ሲተኛ ይገለባበጣል እንቅልፍ አይወስደውም አሁን ጧት ደወልኩኝ ቼክ አድርጌ በሰላም ይተኛል ሰላም የሆነ እንቅልፍ ነው የወሰደው ምንም ነገር የለበትም ምግብ አሁንም እየበላ ነው አለችኝ በጣም ደና ነው ጌታና መስግኖለት እንደዚህ ያለ ኮኖ ትናንትና ነው ገስታውስ የገባውና የሱ ልጅ ከሁለት ልጆቹ መካከል አንዱ ልጅ ኢዮኤል የሚባለው ቶንሲል አድርጎ ጀምሮ እየቆሰለ በጣም ቆስሏል ጎሮሮ በጣም እና ያማዋል ወደ 15 ቀን ምግብ አልበላም ፈሳሽ ብቻ ነው የሚወስደው ትናንት ገስታውስ ገባ ገስታው ሲገባ የእግዚአብሔር ሰው የተናገረው አንድ ነገር ነው በልጅ ላይ ወደ ካንሰርነት ሊቀየር ያለ የጎሮሮ ኬዝ አያለው አለው እግዚአብሔር ግን ይሄንን አዋጅ ገልብጧል አለው የሚገርመው አሜን ብዬ ወጥቼ አመኜ ለባለቤት የተወልኩ አለ እንዴት ነው ልጄ ብዬ ስጠይቃት አሁን ሰላም ነው ለ15 ቀን ምግብ በልቶ የማያውቅ አሁን እንጀራ መብላት ጀመረ ያለ ነው ለጌታ ክብር አምጡ እስቲ እሺ እግዚአብሔር አምላክ አዋጅን ገለበጠ አምናሃል አንተም አገልጋይ ነህ እና እግዚአብሔር አምላክ እግዚአብሔር በቀባው በባሪያው በሐዋርያው በኩል ሆኖ ነው እንታ አምራት ያደረገልህ አንተ ችግር በተፈጠረ ጊዜ ገስታውስን አማራጭ አድርገሃል ሰላም መንክ ነው የገባው እና ብዙ ችግር ያለባቸው እዚህ ውስጥ የተቀመጡ በሚዲያም አንተን የሚከታተሉ ሰዎች አሉ ገስታውስ ኦር ስለ ቸርች ምን ማለት ትፈልጋለህ ማለት የምፈልገው አንድ ነገር ነው እኔ አገልጋይ ነኝ የመጣውትም ደግሞ ኦርቶዶክስ ቤተክርስቲያን ነው ጠልቅ ባለ ሁኔታ ውስጥ የነበርኩ ሰው ነኝ ግን ሰው አንድ ነገር ማሰብ አለበት ወይንም አንድ ነገር ማድረግ አለበት ብዬ አምናለሁ ሰው አምኖ መምጣት አለበት ከዛ በበለፈ ጉባኤ ውስጥ ላይ እግዚአብሔር ይናገራል ምንም ጥያቄ የለውም ነገር ግን ከዛ ባለፈ ደግሞ እግዚአብሔር በልዩ መንገድ ደግሞ የሚናገርበት ቦታ አለ መስመር አለ ስለዚህ ሁላችሁም ውጭ ላይ የሚባል ወሬዎች ሊኖሩ ይችላሉ ለወሬ ቦታ ሳሰጡ ገስታውስ ግቡ ነገራችሁ ይፈታል እንቆቅልሻችሁ ይፈታል እግዚአብሔር ታምራትን ያደርጋል ማለት ነው የምፈልገው ጌታና መስግኖለት እስቲ ሃሌሉያ አሜን ናዝጋስቲ ጌታ መልካም ነው አሜን ማታስ ያለክስ ነው ያደረው አይቻለሁ በማያሻማ ትንብት ወደ ቤት ይገባው ኢዮኤልን አየው ጎሮሮ አየው አቤት ያቺ ሰዓት አቤት ያቺ ሰከንድ እንኳን ጌታ ረዳክ አሜን ጌታና መስግኖለት እስቲ እሱ የመጣው አዲስ አበባ ልጅ ያለው ባህር ዳር የተፈወሰው ከሁለት ቀን በኋላ አይደለም ከአንድ ቀን በኋላ አይደለም እዚህ ኢዮኤል ተፈወሰ ሲባል እዛ ተፈወሰ አሜን ስንታየው ይባላል ከዚህ ከአዲስ አበባ ነው የመጣሁት ጌታ እኔ በሁለት ነገር ነው ይረዳኝ አንደኛ በጉባኤ ነው ታሳሳ አንድ መጥሪያ መጣ እኔ ምንም በማላቁ ነው እንደ ማለት ተከሳል ተብዬ ያው ከቤተሰብ ነው ጣላታ አንዳንዴ ወደዚህ ተመጣ እኔ ብዙ ነገር ነው በቃ በጣም ፈተና አለና እሺ ብዬ ሰኞ ነው እንግዲህ መጥሪያ ለምስክሮች ተሰጠው ማለት ነው አሁን እኔ ማክሰኞ ቀጥታ እዚህ ጉባኤ መጣው ሐዋርያው እስቲ ክስ ወይ ፍርድ ቤት ከዚህ ያለባችሁ ነው እዚህ ጋር ወጡ ብሎ እዚህ ጋር ወጣው
تتلّيا ماكسنجو مالتنو غري مالتنو نا روب نو كاتارو أشوف مالتنو مسكروش ميكاربو روب سيكاربو بق أني من مني ليانا غروف هلا غنديت نم بق هيدو سراو سس أرسو على الكوي لا مني من مني غير ماكو نغير ميل ما هو روب مسكروش سيدوندي ما عندنا ولا كوا ناكم كسو بق أثاثك توال تقولو ثمن لسنارو كبر لا جيتاونا جيتانا مسكرو لست من يالينا ያለ ያለው እንደዚህ ነው የማላቀው ክስ ወደኔ መጣና መጥሪያ ሰጠኝ መጥሪያ ከሰጠኝ በኋላ ቸርች መጣሁኝ አንተ እንደዚህ ብለ በጉባኤ ታውጃለ የክስ አዋጅ ያለባችሁ ሰዎች ቁሙ ስትል ከሚቆሙ ሰዎች መካከል አንዱ ነኝ ነበርኩኝ አነሳው ዶክሜ መጥሪያውን አዋጅ ተገለበጣል አሜን ብዬ ወደ ቤተ ሄድኩኝ የሚገርመው እንደዚህ ነው ከዛ ቀናቶች በፊት የተከሰሰው አዋጁ ተገልብጦ ማክሰኞ አጸልዮ ሲሄድ አሙስ ተደውሎ አዋጁ ተገልብጧል ክሱ የለም ቀርቷል ቻው ተባለ ጌታን አመስግኑለት ولكن يجب ان يكون هناك برنا يجب ان يكون هناك اشخاص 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 يجب ان يكون هناك أني ثالثة ثالثة إن قصتوس قبيشة فوتو هنيجي نبرة هواري أوعانا تتصلي لك تر أثرارات مالتنا نينا وطئت شنو سيجي يو أدي سبا لقيه ثا ريل ثا شبي شباستي ዚኖ እግዚአብሔር ብዙ ታምራት ነው በዚህ ያደረገልኝ ያ ብቻ ማለም የሳምባ ቲቪውንም ተፈውሷል እዩቱም ተፈውሳለች አዋጅ ይወጣ ኦፕራሲዮን ተደርጋት ሞታለች የተባለች አዋጁ ተገልብጧል ባጃጁ ራሱ ሊብረው ጠፍቶ ነበር የሚሱ ቃል ወጣ ባጃጁ ሊብረው ጠፍቶ ነበር እኔ በሰዓቱ የሆነ ብር ሲጎል በወክልና ነው የሰርኩት ከዛም ብር አግኝቼ አስተካክላለሁ ሲል አይ ሊብር ፋይል የለም አሉ ግራ ሲገባ ደነገጥኩና አንተ ጋር መጣው አዋጅ ተቀይሯል ብለ ቃል ወጣ ከዛ ከጅጅጋ ፖሊስ ኮሚሽን እዚህ ወራ ፍንፍኔ የሚባለው እኔ አላቅም እንደው እግዚአብሔር በቃ አንተ ባወጣው ቃሉ መስረት ፋይሉንም ተስተካክሏል አዲስ አበባም ገብቻለሁ በባለፈው ሳምንት ያቺ አክመት ያለችዋስ አሁን እሷም ልጇም ደህና ሆና ወደ ቤት ሄደች ኦፍሳው ጌታን አመስግኖ ላስቲ እኔ አንዳንድ ሰው አደንቃለሁ እኔ ያለው ሶዶ እህቱ ሶዶ ኦቶና ተኝታለች አበደች ነው አልከ already ko abadech ale na kazi cooperation bwala betam tamamech abadech ante setenyin waha wosje ka tatawat bwala wodai moro tamelesech getan amisgnu belilta ayne yegerema libu no izabe seballe guest house gibu binin imbiano inante imbi karachu ine gebalo bilo isu ka arsaba hedo izab guest house geba photo nyizo tafawsal tebane siye tafawsalech amen ጌታና መስግኑ እስቲ በልልታ በጭብጨባ ዘርጋጀን እዚ መጣችሁ አይደለ አንተ ካለ ሁሉ ሰላም ይሆናል አሜን እሺ እኔ ካለው በል እኔ ካለው ሁሉ ሰላም ይሆናል ሁሉ ሰላም ይሆናል እንደዚህ ያለች ነው አንተ ትንቢት ታውጃለህ ጉባኤ ላይ ከእጃችሁ የወጣ ነገር እግዚአብሔር በብዙ ጥፍ ወደ እጃችሁ ይመልሳል ብለ ነበር የኔ ቤት ከእጄ ተወስዶ ባለበት ሁኔታ ውስጥ ይሄንን ቃል አሜን ብዬ ተቀበልኩኝ እግዚአብሔር ይመስገን የተወሰደው ቤቴ ተመልሶልኛል ወደ ቤቴ ተመልሻለሁ ትላለች ጌታን አክብሩላት እስቲ ለቺ የምታዩት ብላቴና የሚጥል በሽታ ነበረባት እና በየቦታው ነው የሚጥላት በጣም ትሰቃያለች በጣም ትጨነቃለች እኔ አምኜ መጣው ሐዋርያው ጋር ሐዋርያው ጸለየላት ሐዋርያው ከጸለየ በኋላ ያ የሚጥላት በሽታ ከሷ የለማው ነፃ ወጣለች ትላለች ጌታን በልልታ በጭብጨባ ክብሩላት እስቲ አይኔን በ
በጣም ያመኝ ነበር በጣም ያስቸግረኝ ነበር ሐዋርያው ጋር መጣውኝ ሐዋርያው ጸለየልኝ ከዚህ በኋላ በሽታ የለም አለኝ እግዚአብሔር ይመስገን ያው አይኔው ተፈውሷል እንደፈለኩኝ አያለው ይያሉ ነው ጌታ ለማስገኖላቸው ጀልብ ኬዝ ነበርብኝ ከዚህ ኬዝ የተነሳ ወደ ገስታውስ መጣውኝ አንተ ጋር ጸለይክልኝ በጣም ሰቃይ ነበር ያፈነኝ ነበር ስነሳ ያዞረኛል በጣም እጨነቃለሁ አንተ ከጸለይክልኝ በኋላ ግን ያ የልብ ህመም ከኔ ሄዷል ነፃ ወጥቻለሁ ትላለሽ ጌታ ነው መስገኖላ የሆነው ከሁለት አመት በፊት ነውና የመጣው ከእንግሊዝ ነው እንግሊዝ ሀገር በነበረበት ጊዜ በጣም ልቡን ያመውና ተኝቷል ኦሬዲ ክላስ ታዞለት አልጋ ታዞለት ተኝቷል በዚህ ሁኔታ ውስጥ የእህቱ ጓደኛ እዚህ አንተ ጋር ተመጣለችና መጣችና እንደዚህ አልካት ስለሱ ስም ጠራና አዋጅ ተገለበጠ ተፈወሰ አልካት አንተ ከኢትዮጵያ ስትጸልይ እንግሊዝ ተፈወሰ ጌታን በልልታ በጨብጨባ መስገን ውስጥ